ሰላም ሰላም የተወደዳችሁ እና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? ለሰዓቱ የደረሱን ዜናዎች ይዘንላችሁ እንቀርባለን። በመጀመሪያም ዋናውና አርሰ ጉዳዮቻችንን እንንገራችሁ። በውስጥ ችግራችን ምክንያት የምርጫ ዝግጅት ባለመደረጉ የጩ ማቅረቢያ ቀን እንዲራዘምልን እንጠይቃለን ሲሉ አቶ ቀጀላ መርዳሳ የኦነግ ህዝብ ግንኙነት ኃላፊ አስታወቁ። በተመሳሳይ መልኩ ኦነግ በስር የሚገኙ አባላቱ በእጩነት እንዲመዘገቡለት ምርጫ ቦርድን ጠይቋል። ስንመለስ በዝርዝር ምን ነግራችሁ ጉዳይ ሆናል። በትግራይ ክልል በሚገኘው ዋንኛ ኤሌክትሪክ ኃይል ማስተላለፊያ መስመር ላይ በተፈጸመው ጥቃት ተቋርጦ የነበረው የኤሌክትሪክ ኃይል መመለሱን የኢትዮጵያ ኤሌክትሪክ ኃይል ገለጸ። በሀገሪቱ ከተከሰተው የዋጋ ንረት በተጨማሪ የሚዛን ጉድለትም ለሸማቹ ትልቅ ፈተና መሆኑ እየተነገረ ይገኛል። የተወደዳችሁና የተከበራችሁ ሸገር ኢንፎ ቤተሰቦች እስከ ዜናችን ፍጻሜ ድረስ አብራችሁን ከቆያችሁ እነዚህንና ሌሎችን ዜናዎችን እንነግራችኋለን። አሁንም ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉ። ከዜናዎቹ ጋር ኤልያስ ደግነት አብሬያችሁ ቆያለሁ። በውስጥ ችግራችን ምክንያት የምርጫ ዝግጅት ባለመደረጉ የእጩዎች ማቅረቢያ ቀን እንዲራዘምልን እንጠይቃለን ሲሉ የኦነግ የህዝብ ግንኙነት ኃላፊ የሆኑት አቶ ቀጀላ መርዳሳ ተናገሩ። ድርጅቱ በምርጫ ለመሳተፍ ፍላጎት ቢኖረውም በውስጥ ችግር ምክንያት ሀገራዊ ምርጫው ላይ ለመሳተፍ የሚያስችሉ ቅድመ ሁኔታዎች ማድረግ አለመቻሉን የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ አስታወቁ። ምርጫ ቦርድ ችግሩን ግምት ውስጥ በማስገባት ቀኑን ቢያራዝምልን ሲሉም ጥሪ አቅርበዋል። አቶ ቀጀላ መርዳሳ በተለይ ለአዲስ ዘመን እንዳስታወቁት ከሆነ ባለፉት 8 ወራት የፓርቲው አመራሮች በውስጥ ጉዳይ ተጠምደው ነበር። ጉዳዩ ልባት ሳያገኝ ምርጫ መድረሱን ለምርጫው በሚደረግ ዝግጅት ላይ ከፍተኛ ተጽዕኖ አሳድሯል ሲሉ ተናግረዋል። አንድ ፓርቲ መንቀሳቀስ የሚኖርበት እንደ ፓርቲ ነው የሚሉት አቶ ቀጀላም የፓርቲው አመራር ከአባላቱ ጋር በጋራ ለምርጫ መዘጋጀት ሲኖርበት በማፈንገጡ የተነሳ የምርጫ ዝግጅት ማድረግ አለመቻሉንም አመልክተዋል። አንድ ወጥ የሆነ አመራር በሌለበት ወስኖ ወደ ተግባር ለመግባት አስቸጋሪ እንደሚሆን ያመለከቱት ኃላፊው ያሉትን ችግሮች እንደሰለጠነ ሰው ቁጭ ብሎ ለመነጋገርም በተለያዩ አካላት ማለትም በምርጫ ቦርድ፣ በአገር ሽማግሌዎች፣ በሃይማኖት መሪዎች፣ በውጭ አገር በሚኖሩ ቀደም ሲል የአመራርነት ቦታ ላይ የነበሩ አባላትን ጨምሮ አሁን በምክር ቤት ደረጃ አማካሪ በሆኑ ግለሰቦች መሞከሩንም ገልጸዋል። ለ30ና 40 ዓመታት በተለያዩ የአመራር እርከኖችና አባልነት ላይ የነበሩ ሰዎች በፓርቲው ውስጥ እውቅና መስጠት አለመፈለግ የጋራ ችግሮችን ለመፍታት ተነሳሽነት ማጣት የሚስተዋሉ ችግሮች መሆናቸውንም ጠቁመው አሁን በየቦታው የሚገኙ አባላት የስራ አስፈጻሚና የማዕከላዊ ኮሚቴ አባላት በማወያየት መደረግ የሚገባውን ነገር ለማድረግ ዝግጅት ላይ መሆናቸውንም አስታውቀዋል። የመጀመሪያው እርምጃ የሚሆነውም ድርጅቱ እንደ ድርጅት እንዲቀጥል ማድረግ መሆኑን ያስታወቁት አቶ ቀጀላ ይህንን ማድረግ ሲቻል ለምርጫ ዝግጅት በማድረግ ለምርጫው ለማድረስ ጥረት ይደረጋል ሲሉም ተናግረዋል። አሁን ተወዳዳሪ እጩ ማቅረቢያ ሰሌዳ ሊገባደድ በተቀረበበትና የጋራ አመራር በሌለበት ሁኔታ ማን ምን ቦታን ወክሎ ይወዳደር፣ የት ቦታስ መወዳደር ይኖርብናል የሚሉ ጥያቄዎችን የሚመልሱ ስራዎች ሊሰሩ አለመቻላቸውን እያስረዱት አቶ ቀጀላ አሁን አባሎቻችን በመወያየት ከምርጫ ተሳታፊነት ለመውጣት የመጨረሻ ጥረት እየተደረገ እንደሚገኝም አስታውቀዋል። ያፈነገጠው አመራር ቢሮዎችን መዝጋት፣ ጥቃቅን ነገሮችን እያነሳ ፓርቲው ለሁለት እንዲከፈል እያደረገ መሆኑን ያመላከቱት አቶ ቀጀላ የአቅም ማነስ፣ የጸጥታ ችግር፣ እርስ በርስ አለመስማማት ችግሩን እያባባሰው መሆኑንም ጠቁመዋል። በተመሳሳይ መልኩ ኦነግ በስር የሚገኙ አባላቱን በእጩነት እንዲመዘግብለት ምርጫ ቦርድን ጠየቀ። በህግ ወይም በፍርድ ቤት ውሳኔ የመምረጥ ወይም ደግሞ የመመረጥ መብቱ ያልተገደበ ሰው በእጩነት የመቅረብ መብት እንዳለው በመጥቀስ በየፖሊስ ጣቢያው የታሰሩና በህግ አግባብ እየተጠየቁ ያልሆኑ እንዲሁም ደግሞ በፍርድ ቤት በነጻ የተሰናበቱ አባላቱ እጩ ሆነው እንዲቀርቡ የኦሮሞ ነጻነት ግንባር ኦነግ ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቅርቧል። ጥያቄውን ለቦርዱ ያቀረቡት ደግሞ ፓርቲውን ወክለው ቦርዱ ባዘጋጀው የእጩዎች ምዝገባና ተያያዥ ጉዳዮችን አስመልክቶ በተደረገው ውይይት መድረክ ላይ የተሳተፉት አቶ በቴ ኡርጌሳ ናቸው። የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳን ጨምሮ ሌሎች የቦርዱ የስራ ኃላፊዎች የተገኙበት የውይይት መድረክ ማክሰኞም የካቲት 16 ቀን 2013 ዓ.ም በሳፋይር ሆቴል የተከናወነ ሲሆን በውይይቱ የተሳተፉ የተቃዋሚ ፖለቲካ ፓርቲ አመራሮችም ገጠሙን ያሏቸውን በርካታ ተግዳሮቶች አስመልክቶ ለቦርዱ ጥያቄዎችን አቅርበዋል። ኦነግ በ
በስር የሚገኙና መብታቸው በህግ ወይንም ደግሞ በፍርድ ቤት ያልተገደበ አባላቱን ለእጩነት ከማቅረብ ባለፈም ጽህፈት ቤቱ በፖሊስ ቁጥጥር ስር የሚገኝ በመሆኑ ፖሊስ ጽህፈት ቤቱን እንዲለቅለት እንዲሁም ደግሞ ፍርድ ቤት በነጻ ቢያሰናብታቸውም እስካሁን ድረስ በስር ላይ የሚገኙ አባላትና መራሮቹን በተመለከተም ምላሽ እንዲሰጠው ቦርዱን ጠይቋል። በዚህ መሰረት በስር ቤት ያሉ ሰዎች በእጩነት መቅረብ ይችላሉ ወይ ለሚለው ጥያቄ አጭሩ መልስ አይችሉም ነው ሲሉ ዋና ሰብሳቢዋ ምላሽ ሰጥተዋል። የማይችሉበትን ምክንያት ሲያስረዱም እሱን በር ከከፈት ነው የኦነግ አባላት ብቻ ሳይሆኑ በነፍስ ግድያም የተከሰሱ ግን ያልተፈረደባቸው እንደ እጩ እንቅረብ ሊሉ ነው አንዳንድ ነገሮች ያቀርባሉ። የኛ ህግ ግን ያንን የሚይዝ አይደለም። ከዚህ አንጻር በስር ላይ ያሉ የፖለቲካ ፓርቲዎች አባላት በእጩነት ይቀርባሉ የሚባልበት የህግ አግባብ የለም በማለትም አስረድቷል። በፍርድ ቤት ያልተያዙና ምንም አይነት የፍርድ ቤት ቀጠሮ የሌለባቸው ሰዎችን በተመለከተም በተለይ ደግሞ የኦነግ አመራር ላይ ያሉ ሰዎች ጉዳያቸው እንዲታይላቸው ከሚመለከታቸው የመንግስት አካላት ጋር እየተነጋገሩ እንደሆነ ሰብሳቢዋም ገልጸዋል። ቀጠሮ እስከሌላቸው ድረስ በስር የሚቆዩበት ምንም ምክንያት የለም። ቀጠሮ ያለበትም በራሱ አግባብ መታየት አለበት ብለን ነው እዚያ ውስጥ የማንገባው ሲሉም አክለው አብራርተዋል። የጽፈት ቤት ጉዳይን በተመለከተ ደግሞ በኦነግ አመራሮች መካከል በተፈጠረው አለመግባባት የተነሳ አንደኛው ሌላኛውን ሊያጠቃኝ ነው የሚል ስሞታ በመኖሩ ፖሊስ በስፍራው መኖሩን በመጥቀስ እኛ ጣልቃ ገብተን ውሳኔ የምንሰጥበት ሁኔታ ስለመኖሩ እርግጠኛ ስላልሆንን ምንም አይነት ጣልቃ ገብነት ወይንም ደግሞ ኢንተርቬንሽን ማድረግ አልቻልንም የሚል ምላሽም ሰጥተዋል። በውይይቱ ላይ ገዢው ብልጽግና ፓርቲን ወክለው የተገኙት የፖለቲካ ፓርቲዎችና ሲቪክ ተቋማት ኃላፊ የሆኑት ዶክተር ስሜ በበኩላቸው ያላግባብ እየታሰረ ካለ አሳሪው የሚጠየቅበት ሁኔታ መመቻቸት አለበት፣ ያላግባብ ሰው መታሰር የለበትም፣ በአግባቡ ለህግ የቀረበ ሰው ደግሞ በምርጫ ምክንያት ምርጫ እናሳምራለን ወይንም ደግሞ እናደምቃለን ተብሎ የህግ የበላይነትን ጥያቄ ውስጥ የሚከት ነገር መምጣት የለበትም ሲሉም ተናግረዋል። በእለቱ ቦርዱ ከእጩዎች ምዝገባ ጋር በተያያዘም ምዝገባው ከተጀመረበት የካቲት 8 ቀን 2013 ዓ.ም ጀምሮ ያሉ አሃዛዊ መረጃዎች ያቀረበ ሲሆን ምንም እንኳን እጩዎች ምዝገባ ከተጀመረ ሳምንት ያለፈው ቢሆንም የተመዘገቡ እጩዎች ግን ጥቂት እንደሆኑ ለመረዳትም ተችሏል። ለአብነት ያህልም ለአዲስ አበባ ከተማ ምክር ቤት በተደረገ ምዝገባና ቦርዱ እስከ ሰኞ የካቲት 15 ቀን 2013 ዓ.ም ከሰዓት በኋላ ድረስ ባጠናቀረው መረጃ በቦሌ 3፣ በአራዳ 8፣ በልደታ 0፣ በአዲስ ከተማ 12፣ በቂርቆስ 5፣ በኮልፌ 1፣ በየካ 15፣ በጉለሌ 8 እንዲሁም ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ 10 እጩዎች ብቻ መመዝገባቸው ተገልጿል። ከዚህ በተጨማሪም በጋምቤላና በቤኒሻንጉል ጉምዝ ክልል የምርጫ ክልሎች ተከፍተው እጩዎችን ለመመዝገብ የተዘጋጁ ቢሆንም እስከ ሰኞ ከሰዓት ድረስ ቀርቦ የተመዘገበ አንድም የፖለቲካ ፓርቲም ሆነ የግል እጩ አለመኖሩን ቦርዱ አስታውቋል። በተለያዩ ምክንያቶች የምርጫ ክልሎች ያልተከፈቱባቸው ክልሎችም ማለትም በአማራ፣ በአፋር፣ በሶማሌ፣ በሲዳማና በደቡብ ክልሎች ደግሞ ከማክሰኞ የካቲት 16 ቀን 2013 ዓ.ም ጀምሮ የእጩዎች ምዝገባ መጀመሩንም ቦርዱ ይፋ አድርጓል። በትግራይ ክልል በሚገኘው ዋንኛ የኤሌክትሪክ ኃይል ማሰላለፊያ መስመር ላይ በተፈጸመው ጥቃት ተቋርጦ የነበረው የኤሌክትሪክ ኃይል መመለሱን የኢትዮጵያ ኤሌክትሪክ ኃይል ገለጸ። በከፍተኛ ኤሌክትሪክ ማሰላለፊያ መስመር ላይ በደረሰ ጉዳት ከማክሰኞ የካቲት 9 2013 ዓ.ም ከሰዓት በኋላ ጀምሮ በመላው ክልሉ ከአንድ ሳምንት በላይ የኤሌክትሪክ ኃይል አገልግሎት ተቋርጦ ቆይቷል። በወቅቱ የኤሌክትሪክ ኃይል እንዳለው አዲጉዶም ተብሎ በሚጠራ አካባቢ ከአላማጣ መሆኒ መቀለ በተዘረጋ ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ላይ የህወሓት ርዝራዦች በፈጸሙት ጥቃት ነበር ከክልሉ የኤሌክትሪክ ኃይል እየተቋረጠው። ድርጅቱ እንዳመለከተው ከሆነ በክልሉ ኤሌክትሪክ ከተቋረጠ በኋላ ባሉት ቀናት ሲከናወን በነበረው ጉዳቱን የመጠገን ስራ በተሳካ ሁኔታ በመጠናቀቁ ትላንትና የካቲት 17 ቀን 2013 ዓ.ም ከቀኑ 10 ሰዓት ከ20 ጀምሮ በትግራይ ዳግም የኤሌክትሪክ ኃይል አቅርቦት መጀመሩም ተገልጿል። በደረሰበት ጥቃት ለኤሌክትሪክ ኃይል መቋረጥ ምክንያት የሆነው ይህ የኃይል ማስተላለፊያ መስመር ከዚህ ቀደም ከፍተኛ ጉዳት ደርሶበት የነበረ ሲሆን ለመጠገንም ረዘም ያለ ጊዜ እንደወሰደ ተቋሙ አመልክቷል። በጥቅምት ወር መጨረሻ ላይ በትግራይ ክልል የተቀሰቀሰውን ወታደራዊ ግጭት ተከትሎ የኤሌክትሪክ ማስተላለፊያ መስመሮች ላይ በደረሰ ጉዳት ለረጅም ጊዜ የኤሌክትሪክ ኃይል ተቋርጦ የነበረ ሲሆን በክልሉ ያሉ የተለያዩ አካባቢዎች ኃይል መልሰው ለማግኘት ረዘም ላለ ጊዜ ለመጠበቅ ተገደው እንደነበር ይታወቃል። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ በኤሌክትሪክ ኃይል አቅርቦት መሰረተ ልማቶች
ሰዎች ላይ በተፈጸሙ ጥቃቶች ሳቢያ ህዝቡ ከኃይል አቅርቦት ውጪ ከመሆኑ ባሻገር በሚሊዮኖች የሚቆጠር ገንዘብ የወጣባቸው የኤሌክትሪክ መሰረተ ልማቶች መውደማቸው መገለጹም ይታወቃል። የኢትዮጵያ ኤሌክትሪክ ኃይል በደረሰባቸው ጥቃት ከአገልግሎት ውጪ የሆኑትን ለትግራይ ክልል የኤሌክትሪክ ኃይል የሚቀርብባቸውን መሰረተ ልማቶች በመጠገን የክልሉ የኤሌክትሪክ ኃይል አቅርቦት እንዲመለስ እየሰራ መሆኑንም ተናግሯል። የትግራይ ክልል ጊዜያዊ አስተዳደር ባለፈው ሳምንት ባወጣው መግለጫ ክልሉ እንዳይረጋጋ ለማድረግ የሚሞክሩም የተበተኑ የህዋት ኃይሎች እንዳሉና ህዝቡም ለነዚህ ኃይሎች መጠጊያ እንዳይሰጥ ማሳሰቡ ይታወቃል። ጊዜያዊው አስተዳደር በመግለጫው የተበተኑ ያላቸው የህዋት ኃይሎች በህዝቡ ውስጥ መሸሸጋቸውን አመልክቶ የጥፋት ኃይሎች በመንደሮችና በከተሞች ውስጥ ተሰማርተው የህዝቡን ሰላም በማናጋት ወደ ሌላ የከፋ ቀውስ እንዲገባ እየሰሩ ነው ሲልም ተናግሯል። ጨምሮም በእነዚህ ኃይሎች ላይ ሊወሰድ በሚችለው እርምጃ ህዝቡ እንዳይጎዳ የጥፋት ኃይሎቹን አሳልፎ እንዲሰጥ ወይም ደግሞ ለደህንነቱ ሲል ራሱን ከነዚህ ኃይሎች እንዲያርቅ ሲልም አሳስቧል። በጥቅምት ወር መጨረሻ ላይ በትግራይ ክልል የተቀሰቀሰውን ወታደራዊ ግጭት ተከትሎ የፌዴራል መንግስት በወሰደው ወታደራዊ እርምጃ የክልሉ አስተዳዳሪ የነበረው የህዋት አመራሮች ከስልጣን በማስወገድ ጊዜያዊ አስተዳደር እንዲቋቋም መደረጉም ይታወቃል። ወታደራዊ ግጭቱን ተከትሎ በክልሉ ኤሌክትሪክ ኃይል በመቋረጡ ምክንያት የውሃ፣ የባንክ፣ የስልክ፣ የኢንተርኔትና ሌሎች መሰል መሰረታዊ አገልግሎቶች ለረጅም ጊዜ ተቋርጠው ቆይተው አብዛኛው የክልሉ አካባቢ የኤሌክትሪክ ኃይል አገልግሎት በቅርቡ ማግኘቱም ይታወቃል። በመጨረሻም በሀገሪቱ ከተከሰተው የዋጋ ንረት በተጨማሪ የሚዛን ጉድለትም ለሸማቹ ትልቅ ፈተና መሆኑ እየተነገረ ይገኛል። ምክንያታዊ ያልሆነ ሸቀጦችና የምግብ ነክ ዋጋ ጭማሪ ከሚዛን ጉድለት ጋር ተዳምሮ ህብረተሰቡን እያማረረ መሆኑን የንግድ ውድድር ሸማቾች ጥበቃ ባለስልጣን አስታወቀም። በባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ አብዱል ቃድር ኢብራሂም በተለይ ለአዲስ ዘመን ጋዜጣ እንዳስታወቁት ከሆነ አሁን እየተስተዋለ ያለው የዋጋ ግሽበት በአመዛኙ ሰው ሰራሽ መሆኑን ይናገራሉ። መስሪያ ቤታቸውን ጨምሮ ሌሎች ባለድርሻ አካላት በጉዳዩ ዙሪያ በቅንጅት ባለመስራታቸው ችግሩ እየተባባሰ መምጣቱም ይታወቃል። ከዋጋ ንረቱ በተጨማሪም ያልተመዘኑና አናሎግ ሚዛን ላይ በከፍተኛ የማጭበርበር ስራ እንደሚሰራ ባለስልጣኑ በጥናት መለየቱን የጠቆሙት ኃላፊው አንዳንድ ነጋዴዎች የኪሎውን መያዣ ብረትና ከኪሎ ስር የሚወተፍ ማግኔት በማውጣት በእያንዳንዱ ሸቀጥ ላይ ከ100 እስከ 200 ግራም እንደሚያጭበረብሩ በጥናት መለየቱንም አመልክተዋል። የጥናቱን ውጤት ተከትሎ በተደረገ ክትትል ችግሩ በተገኘባቸው ወፍጮ ቤቶችና ሱቆች ላይ ህጋዊ እርምጃ መወሰዱን ጠቁመው ሚዛኖች ዲጂታል እንዲሆኑ መግባባት ላይ ተደርሶ አንዳንድ ስጋ ቤቶች፣ አትክልትና ፍራፍሬ መሸጫ ሱቆች ተግባራዊ ቢያደርጉም የነበረው ቅንጅታዊ አሰራር በመላላቱ ምክንያት አሁን ላይ ሚዛን ላይ የሚደረገው ክትትል ያለበትን ደረጃ ለመግለጽ እጅግ ያስቸግራል ብለዋል። ምንም እንኳን በአንዴ ሁሉም ሚዛኖች ወደ ዲጂታል መቀየር አስቸጋሪ ቢሆንም ያለውን ሚዛን መከታተልና ቁጥጥር ማድረግ በንግድ ላይ የሚታየውን የሚዛን ጉድለት ህገወጥነት ለመከላከል በጋራ መስራት እንደሚገባም አመልክተዋል። የዋጋ ንረቱ ምክንያት ውስብስብ ነው ያሉት ዳይሬክተሩ ጅምላ አከፋፋዮችም ማን እንደሆኑ በግልጽ ለማወቅ አስቸጋሪ ከመሆኑ በተጨማሪ አንዳንድ ነጋዴዎች ሆን ብለው ወንጀል መሆኑን እያወቁ ሸቀጦችን በመደበቅና በማከማቸት በህዝቡ መከራ የማትረፍ ስራ እንደሚሰሩ በተለያየ ጊዜያት ተደርሶባቸው ህጋዊ እርምጃ እንደተወሰደባቸውም አስታውቀዋል። የንግድ ህጉ አንድ ነጋዴ ከአንድ ዕቃ ምን ያህል ማትረፍ እንዳለበት ስለማያስቀምጥ አላስፈላጊ ዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ ለመውሰድ እንደሚከብድም ጠቁሟል። ተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን።